ሰላም ጤናችሁ ደስታ ስኬታችሁ ካፎቱ ይትረፍ ከልኩ ይለፍ ይያልኩ አቃቤ ህግ ያወጣቸውን ሁለት ትኩስ መረጃዎች ላስቃኛችሁ እነሆ መጣው የመጀመሪያው መረጃ በሙስና ተመዝብሮ የተደበቀ 130 ቢሊዮን ብር ስለመኖሩ የሚጠቆም ሲሆን ሁለተኛው መረጃ ደግሞ ጀዋር ለፍርድ ቤት እኔን ያሰሩኝ ምርጫ እንዳልወዳደር ነው ሲል ላቀረበው ትችት የተሰጣውን መልስ ይመለከታል ከተደበቀው ገንዘብ እንጀምር መንግስት በተለያየ ሁኔታዎች በሙስና ወንጀል የተመዘበሩ ሀብቶችን ለማስመለስ ጥረት እያደረገ ቢሆንም እስካሁን በተደረገ ጥናት በአገር ውስጥና በውጭ ሀገሮች ተደብቆ የሚገኝ ከ130 ቢሊዮን ብር በላይ ሀብት እንዳለ ተጠቆመ የአመራር ለውጥ ከተደረገ ከሁለት ዓመታት ወዲህ ሙስናን ለመዋጋት መንግስት የአገሪቱ ተቀዳሚ ተግባር አድርጎ እየተንቀሳቀሰ የፖለቲካ ጣልቃ ገብነትንም በተወሰነ ሁኔታ እየቀነሰና አጋር መንግስታትንና አለም አቀፍ ድርጅቶች ድጋፍና ተነሳሽነት ሰውነትን የጨመረ ቢሆንም በአገሪቱ ያለውን አለመረጋጋት እንደ ጥሩ አጋጣሚ በመውሰድ የሙስና ወንጀል በተደራጀ መልኩ እየተፈጸመ መሆኑም ተገልጿል ሙስና በከፍተኛ ሁኔታ በተደራጀ ሁኔታ ተጠናክሮ መቀጠሉ የተነገረው የፌዴራል ጠቅላይ አቃቤ ህግ ከባለ ድርሻ አካላት ጋር መስከረም 14 ቀን 2013 ዓ ም በኢሊሌ ሆቴል ለሁለት ቀናት ባዘጋጀው የጋራ የውይይት መክፈቻ መድረክ ላይ ነው በተቋሙ የሙስና ወንጀል ጉዳዮች ዳይሬክተር ምክትል ዳይሬክተር አቶ ዘለአለም ፈቃዱ ባቀረቡት የውይይት መነሻ ሀሳብ ላይ እንደገለጹት ሙስናን ከመዋጋት አንጻር መንግስት ተቀዳሚ ተግባር አድርጎ እየሰራበት ነው የፖለቲካ ጣልቃ ነትንም በተወሰነ መልኩ የመቀነስ አዝማሚ አለው አጋር መንግስታትና ዓለም አቀፍ ድርጅቶች ድጋፋቸውንና ተነሳሽነታቸውን ጨምረዋል ምንም እንኳ እንዲህ አይነት ተግባራት ያሉ ቢሆንም በሌላ በኩል ደግሞ ባለፉት ሁለት ዓመታት በአገሪቱ ያለውን አለመረጋጋት በመጠቀም የሙስና ሁኔታ በተደራጀ መልኩ እየተፈጸመ መሆኑን ጠቁመዋል ከመሬት ወረራ ከባንክ ገንዘብ ማጭበርበር ሀሰተኛ ሰነዶችን ከመጠቀምና ህገ ወጥ ገንዘብን ህጋዊ አስመስሎ ከማቅረብ ጋር በተያዘ የሙስና ወንጀሎች በስፋት እየጨመሩ መምጣታቸውን ምክትል ዳይሬክተሩ ጠቁመዋል እንደ ምክትል ዳይሬክተሩ ገለጻ ባለፈው ዓመት የተከሰተው አለም አቀፍ የኮሮና ወረርሽኝ ለሙስና ወንጀል ምቹ ሁኔታዎችን ፈጥሯል ሙስና በግሉ ዘርፍ ወይም ፕራይቬት ሴክተር ኮራፕሽን ከጊዜ ወደ ጊዜ እየጨመረ መምጣቱንም ተናግረዋል በሙስና ወንጀል የተመዘበረ ሀብትን ከማ ለማስ መለስ አንጻር ጥራቶች እየተደረጉ ቢሆንም በወንጀሉ የተገኘውን በአገር ውስጥና በውጭ ሀገሮች ተደብቆ የሚገኝን ከ130 ቢሊዮን ብር በላይ ገንዘብ ማስመለስ አለመቻሉንም ጠቁመዋል ጠቅላይ አቃቤ ህጉ በ2012 በጀት አመት የፌዴራል መንግስቱ የጸረ ሙስና ህጎችን ከማስፈጸምና መፈጸማቸውን ከመከታተል አንጻር የሰራውን እንዳብራሩት የሙስና ወንጀል ምርመራ አስጀምሯል ይመረምራልም በሙስና ወንጀል የክስ መዛግብትን በሚመለከት 582 መዛግብት ለአቃቤ ህግ ቀርበው 400ዎቹ ላይ ምርመራና ድጋፍ ክትትል ማድረጉንና 466 መዛግብት ውሳኔ ማግኘታቸውን አብራርተዋል 2012 በጀት ዓመት የስራ አፈጻጸም ከ700 ሚሊዮን ብር በላይ የተመዘበረ ሀብት ማስመለስ መቻሉን በተለያዩ ወንጀሎች የተመዘበሩ ሀብቶችን የሚያስመልስ ዳይሬክቶሬት በማቋቋም በአገር ውስጥ የተደበቁና ወደ ውጭ አገሮች የሸሹ ሀብቶችን ሰዎችን በተመለከተ የማጥናት ወይም ትሬሲንግ እና አገሪቱን የመለየት ስራ እየተሰራ መሆኑን አብራርተዋል በበጀት አመቱ ከመንግስትና ከግል ባንኮች ከ200 ሚሊዮን ብር በላይ የተወሰደባቸው ከ40 በላይ የክስ መዛግብት ወደ ፍርድ ቤት ቀርበው በክርክር ላይ መሆናቸውን በርካታ ሚሊዮን ብሮች እንዲታገዱና የውርስ አቤቱታ እንዲቀርብባቸው መደረጉን ከሜቴክ ና ከሌሎች ትልልቅ የሙስና ወንጀሎች ጋር በተያያዘም ከ ቢሊዮን ብር በላይ ገንዘብ የያዙ የክስ መዝገቦችን ፍርድ ቤት ቀርበው ክር መደረጉን ምክትል ዳይሬክተሩ አብራርተዋል በመደበኛ መዝገቦች ላይ የአፈጻጸም ክፍተት ቢኖርም በትልልቅ መዝገቦች ላይ ግን የተሻለ ውሳኔና የችሎት ክርክር አፈጻጸም መመዝገቡን አክለዋል ምክትል ዳይሬክተሩ ስለ ቀጣይ አስር አመታት እቅድ በ 2013 በጀት አመት የስራ እቅድ እንዳብራሩት በማስረጃ ለመሟላት ምክንያት በርካታ የተከማቸ መዛግብት ላይ ማስረጃዎችን በማሟላት ውሳኔ እንዲያሰጡ ለምርመራ በሚል ተመላሽ የተደረጉ መዛግብትን ከመከታተል ባለፈ በከባድና ውስብስብ ወንጀሎች ምርመራ ላይ በቀጥታ እንደሚሳተፉ ማቀዳቸውን አስረድተዋል ከፍተኛ የህዝብና የመንግስት ጥቅም ያላቸው ትልልቅ የሙስና ወንጀል ጉዳዮችን ከምርመራ ጀምሮ ቅድሚያና ልዩ ትኩረት ሰጥተው እንደሚሰሩ በዋና ኦዲተር የኦዲት ስራ የተሰራባቸው የመንግስት መስሪያ ቤቶችና ዩኒቨርሲቲዎች ጋር በተያዘ ያልተወራረደ ሂሳብ እንዲወራረድና በህግ የመጠቀም ተግባር በስፋት እንደሚከናል የሚከናወን መታቀዱን ምክትል ዳይሬክተሩ ገልጸዋል ዳይሬክቶሬቱ የተለያዩ ተግዳሮች እንደገጠሙት የጠቆሙ ምክትል ዳይሬክተሩ ማስረጃዎችን ከሚመለከታቸው አካላት በተገቢው ፍጥነት ለማግኘት አለመቻሉ ማስረጃዎች ላይ ተጨማሪ ማብራሪያ ለመስጠት ፍቃደኛ ለመሆን አግባብነት የሌላቸው ማስረጃዎችን መስጠት ውስና የሚፈጸምባቸው ተቋማት ቢኖሩም የሚመለከታቸው አካላት ሪፖርት አለማድረጋቸውን ጠቁመዋል የኦዲት ስራ የሚሰሩ አካላት በመደበኛነት ከሚሰሩት ኦዲት ውጭ ከወንጀል ምርመራ ጋር የተያዘ ኦዲቶችን በአፋጣኝ ሰርቶ ለመላክ ውስንነት እንዳለባቸው ጠቁመው ጥፋተኛውን በግልጽ ከማሳየት አንጻር ጉድለት እንደሚታይባቸውና በሰሩት ኦዲት ላይ ምስክርነት ሲጠየቁ ፍቃደኛ ለመሆን ተግዳሮቶች የገጠሟቸው መሆኑንም አስረድተዋል ሚዲያዎችም ሙስናን ከማጋለጥ አንጻር ያላቸው ተሳትፎ አነስተኛ መሆኑን የሙስና ወንጀል ጉዳዮችን በወቅቱ ለህዝብ ከማሳወቅ አንጻር ችግሮች መኖራቸውንም ምክትል ዳይሬክተሩ ተናግረዋል በፋይናንስ ተቋማትና ሌሎች ተቋማትም በርካታ ተግዳሮቶች መኖራቸውን በተለይም በግሉ ዘርፍ ከሚፈጸም ውስና ጋር በተያዘ ምርመራ የሚያደርግ አካል አለመኖሩን አሳውቀዋል የአስተዳደር አካላት የልማት ድርጅቶች የህዝብ ተወካዮች ምክር ቤት እንባ ጠባቂ ተቋም ጸረ ሙስና ኮሚሽን የፍትህ አካላት ዋና ኦዲተር ሚዲያና ህብረተሰቡ ባለ ድርሻ አካላት ጋር ያለውን ግንኙነት ችግር እንዳለበት መጠቆሙ በመንግስትም ሆነ በግሉ ዘርፍ የሚፈጸሙ ሙስናን በማጋለጥ ረገድ ተባብሮ መስራት አስፈላጊ መሆኑን አስገንዝበዋል የኦዲት ተቋማት የተረጋገጡ ጥፋቶችን ለሚመለከተው አካል ማሳወቅ የህዝብ ተወካዮች ምክር ቤት ተጠያቂነትን ከማረጋገጥ አንጻር አስፈጻሚ ተቋማት ላይ ተጽዕኖ መፍጠር እንባ ተቋማት ደግሞ ከበደ ጋር በተያያዘ በትብብር መስራት ጸረ ሙስና ኮሚሽን የስነ ምግባር ትምህርቶችን አጠናክሮ በመስጠት ሚዲያዎችም የምርመራ ጋዜጠኝነት ስራ በማከናወን ሙስናን እንዲያጋልጡ ጥሪ አቅርበዋል ወደ ሁለተኛው መረጃችን ስንሻገር አቃቤ ህግ ለጆዋር ትችት ምላሽ ሰጠ መባሉን ሰምተናል ከድምፃዊ ሀጫሉ እንዴሳ ግድያ ጋር በተያዘ በቁጥጥር ስር ውለው ና ክስ ተመስርቶባቸው የሚገኙ ግለሰቦች ፖለቲከኞች ቢሆኑም የታሰሩት በፖለቲካ እንቅስቃሴያቸው አለመሆኑን ጠቅላይ አቃቤ ህግ አስታወቀ የኢፌድሪ ጠቅላይ አቃቤ ህግ ዶክተር ጌዲዮን ጢሞቴዎስ መስከረም 14 ቀን 2013 ዓ.ም በጠቅላይ ሚኒስተር ጽፈት ቤት ፕሬስ ሴክሬታሪያት የውጭ ቋንቋዎችና ሚዲያ ሀላፊዋ ቢለልኒ ስዩም ጋር በሰጡት ጋዜጣዊ መግለጫ ገጽ ላይ እንደገለጹት የጉዳዮቹን መገናኘት ካልሆነ በስተቀር የታሰሩ ግለሰቦች ፖለቲከኞች ቢሆኑም ከፖለቲካ አመለካከታቸውና እንቅስቃሴያቸው ጋር የታሰሩ እንዳልሆነ አብራርተዋል ሰኔ 23 ቀን 2012 ዓ ም በአዲስ አበባ ልዩ ስሙ ገላን ተብሎ በሚጠራው አካባቢ በጥይት ተመቶ የተገደለው ድምፃዊ ሀጫሉ እንዴሳሞት ተከትሎ በአዲስ አበባ ና በኦሮሚያ ክልል ከተከሰቱ አመጾችና ጥቃቶች ጋር ግንኙነት አላቸው በተባሉ 2000 ተጠርጣሪዎች ላይ ክስ መመስረቱ ጠቅላይ አቃቤ ህግ ዶክተር ጌዲዮን ጢሞቴዎስ አስታወቁ ጠቅላይ አቃቤ ህጉ ዶክተር ጌዲዮን እና የውጭ ቋንቋዎችና የዲጂታል ሚዲያ ኃላፊዋ ቢላል ስዩም እንዳስታወቁት ክስ የተመሰረተባቸው ግለሰቦች በነበረው አመፅና ጥቃት ውስጥ በተለያየ ደረጃ ተሳትፎ የነበራቸው ናቸው ብለዋል የድምፃዊ ሀጫሉ ግድያን ተከትሎ ከ9000 ሰዎች በላይ በተለያዩ የአገሪቱ ክፍሎች ታስሮ የነበረ ሲሆን ከእነዚህ ውስጥም እንደ አቶ ልደቷ አያሌው አቶ ጀዋር መሐመድ አቶ እስክንድር ነጋ ና አቶ በቀለ ገርባን የመሳሰሉ ፖለቲከኞች እና ጋዜጠኞች እንዲሁም የሚዲያ ኃላፊዎች ይገኙበታል ከነዚህ ታሳሪዎች መካከል በተለያዩ ጊዜያት የተፈቱ ግለሰቦች እንደነበር ሲነገር ነበር የድምፃዊውን ግድያ ተከትሎ በነበሩ አመጾችና ጥቃቶች በአንዳንድ አካባቢዎች አናሳ ቁጥር ያላቸውን ሰዎች ለይቶ የማጥቃት ድርጊት እንደነበር ያስታወቁት ጠቅላይ አቃቤ ህጉ ዶክተር ጌዲዮን በዚህም ሳቢያ 160 ሰዎች እንደሞቱ 360 ሰዎች ጉዳት እንደደረሰባቸው እንዲሁም ከ46 ቢሊዮን ብር በላይ የንብረት ውድመት እንደተከሰተ ገልጸዋል ወንጀሎቹ የተፈጸሙበት መጠንና ግስፈት በራሱ ለምርመራውና ለክስ ሂደቱ ትልቅ ፈተና እንደሆነ ያስረዱ ጠቅላይ አቃቤ ህጉ መንግስት አጥፊዎችን ወደ ህግ እያቀረበ ነው ብለዋል ምንም እንኳ የሰዎችን ህይወት መቅጠፋቸው አሳዛኝ መሆኑንና መንግስትም በዚህ ሀዘን እንደሚሰማው የተናገሩት ቢለኔ እንዲህ ያሉ የአመፅ ክስተቶችን ግን መንግስት የዜጎቹን ደህንነት ለማስጠበቅ አቅም የለውም ለማለት አያስችልም ብለዋል ይልቁንም ትኩረት ያላገኙና ያልተነገረላቸው በርካታ ተመሳሳይ የሽብር ጥቃቶችን መቀልበስ የተቻለ መሆኑን ከግምት ሊገባ ይገባል ሲሉ አክለዋል በዚህ ላይ ያከሉት ዶክተር ጌዲዮን መንግስት ተመሳሳይም ሆነ ሌሎች ጥቃቶችን ከመቀልበስ ባለፈ የተለያዩ አጥፊዎችን ወደ ህግ እያቀረበ መሆኑን ወደፊት ሊፈጠሩ የሚችሉ ተመሳሳይ ጥቃቶችም ሆኑ ሙከራዎችን ለማስቀረት ይረዳል ብለዋል በተለይ አቶ ጀዋር መሐመድ በፍርድ ቤት መንግስት እሳቸውንም ሆነ ሌሎች ፖለቲከኞችን እያሰረው ጥፋት ኖሮባቸው ሳይሆን የፖለቲካ አመለካከታቸው የተለየ ስለሆነ መንግስት የምርጫ ሜዳው ላይ ጠንካራ ተፎካካሪ እንዳይኖር እያደረገ ነው ሲሉ ያቀረቡትን መከራከሪያ በተመለከተ ምላሽ የሰጡት ጠቅላይ አቃቤ ህግ ዶክተር ጌዲዮን የጉዳዮችን መገናኘት ምክንያትነት መረዳት መቻል ይኖርብናል በማለት እነዚህን የታሰሩ ግለሰቦች ፖለቲከኞች ቢሆኑም የታሰሩት ግን በፖለቲካ እንቅስቃሴያቸው እንዳልሆነ መታወቅ ይኖርበታል ሲሉ ተከራክረዋል 2013 ዓ.ም ከቀድሞ ዓመት ይልቅ በሰላምና መረጋጋት ረገድ የተሻለ እንደነበር ያስታወሱት ቢለኔ በመተከልና በሌሎች ስፍራዎች በንጹሃን ዜጎች ላይ የተሰነዘሩ ጥቃቶችን መንግስት ያወግዛል ብለው መንግስትና በክልል መንግስታት የጸጥታ መዋቅሮች ጠንካራ ትብብር በማድረግ ሰላምና ጸጥታን ለማስጠበቅ ቁርጠኝነት እንዳለ አስረድተዋል ወድ የአዲስ አገልግል ቤተኞች የዛሬ ትኩስ መረጃዎች እነዚህ ነበሩ ይበልጥ ተወዳጅተን በዕለታዊ መረጃዎች እንዲሁም በአማሩ ትንታኔዎች እንድንገናኝ ሰብስክራይብ ያድርጉኝ ቸር የሆነው ሁሉ ይቅጠማችሁ